ሰላም ጤና ይስጥልኝ ተመልካቾቼ እንኳን ወደ እዝራ ኢንተርቴይመንት በሰላም መጡ። ዛሬ በ2017 የተለቀቀውን አጂን በሚል ርዕስ የቀረበውን የሳይንስ ልቦለድ ፊልም አብረን እንመልከተው። ፊልሙ የሚጀምረው ከአጂን መግቢያ ጋር ነው። አጂን መሞት የማይችሉ አዲስ የሰው ዘር ናቸው። ምንም ያህል ከባድ ጉዳት ቢደርስባቸውም ለጊዜው ብቻ ይሞቱና ወደ ህይወት ይመለሳሉ። ከ26 ዓመት በፊት የመጀመሪያው አጂን በደቡብ አፍሪካ ተገኘ። እስካሁን በዓለም ላይ 46 አጂን ተለይተዋል። ከጥቂት ቀናት በፊት ኬናጋይ የሚባል ሰው በከባድ መኪና ተገጭቶ ህይወቱ አለፈ። የሚገርመው ግን ጉዳቱ ሙሉ በሙሉ ጠፍቶ ወደ ህይወት በመመለሱ መንግስት ሶስተኛው አጂን ብሎ ሰየመው። ከዛም ወዲያውኑ ናጋይን ለጥበቃ ወሰደው። ነገር ግን መንግስት በተያዘው አጂን ላይ ሙከራ ያደረገ መሆኑ ታወቀ። የምርምር ላብራቶሪ ኃላፊ ዩቱ ሷኪ እየተካሄደ ያለውን ምርምር ለመንግስት አሳይቷል። ናጋይ አጂን መሆኑን አያውቅም። አደጋው ከመከሰቱ በፊት በቶኪዮ የዩኒቨርሲቲ ሆስፒታል ተለማማጅ በመሆን መደበኛ ኑሮውን እየኖረ ነበር። በድንገት ቶሳኪን በሚያውቁ ናጋይን ሊወስዱ በመጡት ሳቶና ታናካ ላብራቶሪን ጥሰው ገቡ። ጠባቂዎቹ ወዲያውኑ ሊያስቆሟቸው ሄዱ። ጠባቂዎቹ የሳቶንን እጅ ሊመቱ ቻሉ። ሳይታሰብ እጁን ቆረጠና ትግሉን ቀጠለ። ከዛም ሳይቆይ በድጋሚ በክንዱ ላይ ተመታ። ነገር ግን ራሱን አጠፋ። በዚህ ጊዜ እንደገና ወደ ህይወት በአዲስ እጅ ይመለሳል። ከጥቂት ደቂቃዎች በኋላ ሳቶ ናጋይን ነፃ አውጥቶ ተመራማሪውን ገደለ። ከዚያ በኋላ ሽጉጡን ለናጋይ ሰጠውና የቀረውን ተመራማሪ እንዲገድል ነገረው። ናጋይ ግን ለመግደል አልፈለገም። በመቀጠል ሳቶ አንድ ምሳሌ አሳየው። በዚህ ምክንያት ሳቶ እንደገና ወደ ህይወት ስለሚመለስ ናጋይ የተቀረቱ ላይ ተኩሶ ሸሸ። ሳቶ በመጨረሻ ያገኘውና ብላክ ጎስት የተባለውን ፍጡር ጠራ። ሳቶ ከፍጥሩ ጋር ሆኖ መጠየቅ ጀመረ። ነገር ግን ናጋይ ከጥቃቱ ለመከላከል ሲል በድንገት ሲያውቅ ብላክ ጎስትን ጠራ። እሱም ሁለቱም ፍጥረታቱን መጣላት ሲጀምሩ ናጋይ ለማምለጥ እድሉን ይጠቀማል። ሳቶ ሊያቆመው ቻለ። በዚህ ጊዜ ግን ናጋይ ጎስቱን ተጠቅሞ መሸሽ ችሏል። አመሻሽ ላይ ጋዜጠኞች ቦታው ደረሱ። ሳቶ እና ታናካ ወደሚዘገብበት ቦታ አቅንተው በአጂን ላይ የተደረገውን ሙከራ ይናገራሉ። ሳቶን አጂን መሆኑን ለህዝብ ገልጾ ሁለተኛው አጂን ታናካን ከመንግስት እንደሚያድን ተናግሯል። በበይነመረቡ ላይ እየተሞከረ ያለውን የታናካን ቅጂ ፖስት አድርገዋል። ከዚያ በኋላ ሳቶን ለአጂን የሲቪል መብት እንዲሰጠውና አጂን የሚኖሩበት ልዩ ቦታ ጠየቀ። በማግስቱ ጠዋት ናጋይ ወደ ቤቷ የጋበዘችውን አሮጊት አገኘ። ኢዙሚ የምትባል ጠባቂ የናጋይ እህት ኤሪካ ናጋይ የት እንዳለ ጠየቀቻት። በድንገት ኢዙሚ የማይታይ ኃይል ባለው በታናካ ብላክ ጎስት ተጠቃች። ታናካ ከሆስፒታል ውጪ ሆኖ ኤሪካን ለመያዝ መንፈሱን ይጠቀማል። በሚገርም ሁኔታ ኢዙሚ አጂን ነበረችና ወዲያው የታናካ መንፈስ ማጥቃት ጀመረች። የታናካ መንፈስ ስለደከመበት ታናካ ወደ ሆስፒታሉ ይገባል። እዛ ሲደርስ ኤሪካን ሰዎች ከበዋታል። ከዛም ወደ ሳቶን ለመመለስ አሰበ። ይህ በእንዲህ እንዳለ ናጋይ አሮጊቷን እየረዳ ነው። ብዙም ሳይቆይ እህቱ ጥቃት እንደደረሰባት የሚገልጽ ዜና ሰማ። በዚህ ጊዜ ወዲያውኑ ወደ ሆስፒታል ይሄዳል። እዚያም ከኤሪካ ጋር በጣሪያው ላይ ተገናኙ። ለኤሪካ ደህና እንዳልሆነ ይነግራታል። ስለዚህም እሷን ወደ አሮጊቷ ቤት ለማምጣት ይወስናል። በማግስቱ ራሱን አሰልጥኖ ያለውን ፍጡር ለመቆጣጠር ይሞክራል። በኋላ ሳቶን ለመንግስትና ለህዝብ ምላሽ ይሰጣል። የኃይል እርምጃ ለመውሰድ መወሰናቸውንና የምርምር ላብራቶሪውን የሚመራውን የጤና ጥበቃ ሚኒስቴር እንደሚያፈርሱ ተናግረዋል። በተጨማሪም መጪውን ቀን ይናገራል። አሁን ተደብቆ ያለውን አጂን ከእነሱ ጋር ለመዋጋት ይጋብዛል። በታወጀው ቀን ፖሊስ አካባቢውን ሲጠብቅ ይታያል። ሚኒስትሩ በህንፃው ላይ ናቸው እና ምንም እንደማይፈጠር ይናገራሉ። ነገር ግን በድንገት አንድ አውሮፕላን በህንፃው ላይ ይወድቃል። ታናካ ሰው አልባ አውሮፕላን በመጠቀም መሳሪያውን ሲያመጣ ሳቶን በአውሮፕላን ውስጥ ይገኛል። አንዳንድ ሰዎች ከማስታወቂያው ሳቶንን ለመደገፍ መጡ። ብዙም ሳይቆይ የፖሊስ ኃይሎች ሳቶንን ይከባል። ሳቶን በጥይት ተመትቶ ይሞታል። ነገር ግን ፖሊሶች እንዳይነሳ መተኮሳቸውን ቀጥለዋል። ታናካ በስናይፐር ፖሊሶቹ ላይ መተኮስ ጀመረ። ይህን ጊዜ ሳቶን ይነሳና የአጂን ኃይሉን በመጠቀም ሁሉንም ፖሊሶች ማሸነፍ ችሏል። ከዚያም ሳቶን መንግስት በ20 ቀናት ውስጥ ቶኪዮን እንዲያስረክበው ይናገራል። ካልሆነ ግን መላው የቶኪዮ ከተማ በኤጄቪኤክስ ጋዝ እንደሚረጭ ተናግረዋል። ይህም እጅግ በጣም ብዙ ሰዎችን ለመግደል ነው። ይህ በእንዲህ እንዳለ ናጋይና እህቱ ከአሮጊቷ ቤት ሮጡ። ምክንያቱም የመንደሩ ነዋሪዎች ናጋይ አጂን መሆንን ስላስተዋሉ ነው። ከጥቂት ቀናት በኋላ ቶሳኪ ሳቶንን አግኝቶ ሰሜን ሆካይዶንን ሰጠው። ነገር ግን ሳቶን ቶኪዮን ስለሚፈልግ አልተቀበለውም።
ወደ ቤቱ ሲመለስ ቶሳኪ ናጋይ እየተበቀው እንደሆነ አስተዋለ። ናጋይ የሳቶንን ጥቃት ለመከላከል ለቶሳኪ እርዳታውን ያቀርባል። ነገር ግን በመላሹ እህቱን በመንግስት ጥበቃ ስር መውሰድና ማንነቱን መቀየር እንዳለበት ይነግረዋል። ስምምነታቸውን ከጨረሱ በኋላ ስልታቸውን ማሰብ ይጀምራሉ። በሌላ በኩል ሳቶና ሰዎቹ ለጥቃቱ ይዘጋጃሉ። ታናካ 2 ዓመታትን እንደ ጊኒ አሳማ አሳልፏል። ሳቶን ደግሞ ለ20 ዓመታት። ለዚህም ነው ሰውን የሚጠሉት። በጥቃቱ ቀን ሳቶን ጥቃቱን የሚጀምረው ከሳቶን ሰዎች አንዱ ኤጄሲቪ ባለበት ህንፃ ውስጥ ሰርጎ በመግባት ነው። የመንግስትን ስራ ሰብሮ መግባት ችሏል። ታናካና የተቀሩት በድፍረት ወደ ውስጥ ገብተው ወደ ድንገተኛ አደጋ መውጫው ሮጠው ጋዙ ወዳለበት ቦታ መውጣት ችለዋል። ብዙም ሳይቆይ ቶሳኪ ጠላፊውን ለመያዝ ቻለ። ታናካ ጋዙ ወደሚገኝበት ክፍል ውስጥ ይደርሳል። በድንገት ጥቁር ጭጋግ ከአየር መናፈሻ ውስጥ ከበባቸው። በጭጋጉ ምክንያት በሌላ አጂን ብቻ ሊታይ ስለማይችል በደንብ ማየት አይችሉም። በዚህ አጋጣሚ ፖሊስ የተቀሩትን ለመያዝ ይሞክራል። ይህ በእንዲህ እንዳለ ታናካ የእንጨት ማስወገጃ ቦታ ደረሰ። እዚያም በእንጨት መሰንጠቂያው ገባ እና ሳይታሰብ ወደ ህንፃው ይነሳል። ቀድሞ ዞሮ እጁን ቆርጦ ይዞ መጣ። በዚህ የተደናገጡት ናጋይና ፖሊሶቹ በድጋሚ ተመሳሳይ ዘዴ ተጠቀሙና በማረጋጋት ተኮሱበት። አንድ ሰው ወደ እሱ ቀርቦ ከእንቅልፉ ሲነቃ የቀረውን ጠባቂ ይገድለዋል። ከዚያም የኤጄቪኤክስ ጋዝን ይወስዳል። ሳቶን ወደ ህንፃው አናት ሄዶ ናጋይን ወደዚያ እንዲመጣ አሳወቀው። ያለምንም ጥርጥር ወደ እሱ ሄዶ ጋዙን ለመውሰድ መጣላት ጀመረ። መንፈሳቸውን በመጠቀም እየተደባደቡ ነው። በሌላ በኩል ቶሳኪ ከታናካ ጋር ተገናኘ እና ወዲያውኑ ፍጡሩ ላይ ተኮሰ። መንፈሱ ቶሳኪን ለመግደል ሲሮጥ ኢዙሚን ትመጣና ቶሳኪንን ከሞት ታድነዋለች። ፍጡራኑ እርስ በርስ ይዋጋሉ፣ እንዲሁም ባለቤቶቹም። ታናካ ኢዙሚን ይዟት እንደነበር ቶሳኪ መጥቶ ይወጋዋል። በዚህም ምክንያት ታናካን ማሸነፍ ችለዋል። ወደ ናጋይና ሳቶን ስንመለስ ጦርነታቸው ቀጥሏል። እድገቱ በጥቂት ሳምንታት ውስጥ በጣም ፈጣን ስለሆነ ሳቶን በእሱ ተደንቋል። ሳቶን ሳያስበው ናጋይ እግሩን ይወጋዋል። ግን ሳቶን ፍጡሩን ከናጋይ ውስጥ ሲወጣ ፍጡሩን ሳቶንን ገደለው። ከዛ እንደገና ተመልሶ ይመጣል። ሳቶን ናጋይን ሊገድለው ሲል የፖሊስ ቡድኑ በጣሪያው በኩል ገብተው ሳቶንን በታዛር ሽጉጥ አጠቁት። ናጋይና ሳቶን በበረዶ ያደርቃቸዋል። ፖሊስ የአካል ክፍሎቹን ይሰበስባል እና እንደገና ማደስ እንዳይችሉ ያደርጋቸዋል። በፊልሙ መጨረሻ ላይ ቶሳኪ ለናጋይ የገባውን ቃል አፈረሰ፣ ምክንያቱም ባቀረበው ፍላጎት። በድንገት የተቆረጠው የናጋ እጅ እንደገና መፈጠር ጀመረ እና ናጋይ እንደገና ወደ ህይወት ይመለሳል። ከዚያም ከህንፃው ሲሸሽ ፊልሙ ያበቃል። እንደዚህ አይነት አስገራሚ ፊልሞችን ለማግኘት ሰብስክራይብ ያድርጉ።